ማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ሰላም ተማሪዎች እንዴት ናችሁ? እንግዲህ ባለፈው ሌሰን 1 ላይ ተሳሳቱት ሂስቶሪካል ዴቨሎፕመንት ኦፍ አቶሚክ ቲዮሪ ኦፍ ማተር በሚለው ዲስከስ አድርገናል። ዛሬ ሌሰን 2 ላይ ዲስከስ የምናደርገው ፈንዳሜንታል ኦፍ ኬሚካል ሪአክሽንስ በሚለው የመጀመሪያው ዘ ሎው ኦፍ ኮንዘርቬሽን ኦፍ ማስ So at the end of this lesson you will be able to state what the fundamental of chemical reactions. So what are the fundamentals of chemical reactions? So let's start by definition the law of conservation of mass. The fundamental law of chemical reactions are: the first one is the law of conservation of mass, the second one is the law of definite proportions, and the third one is the law of multiple proportions. Let's come to the first one, the law of conservation. What that means, the law of conservation of mass. The law of conservation of mass states that matter is neither created nor destroyed. Matter created mayonnaise, destroyed mayonnaise. The chemical reaction. Yamalat, it's conserved no. So this law is also called the law of indestructibility of matter. Min malat no. It means that the mass of the reactant is exactly equal to the mass of product in any chemical reaction. በማንኛውም ወይም በየትኛውም ኬሚካል ሪአክሽን ጊዜ ሪአክታንቱና ፕሮዳክቱ ምንድነው እኩል ነው። ያ ማለት the amount of matter in the system is conserved ነው። conserved ነው ስንል ሪአክታንት ሳይድ ያለውና ፕሮዳክት ሳይድ ያለው ምንድነው እኩል ነው ማለት ነው። ለምሳሌ ካርበን በኦክሲጅን በርን ብናደርገው ካርበን ዳይኦክሳይድ ይሰጣል አይደለ? እንግዲህ ወደ በርን ሆኖ ወይም ካርበን በኦክሲጅን ተቃጥሎ ወደ አሽ ከመቀየሩ በፊት ያለው ግራምና እንደገና ደግሞ ከተቀየረ በኋላ ወደ ፕሮዳክት ከተቀየረ በኋላ ያለው ግራም ምንድነው እኩል ነው። ይሄ ምን እንለዋለን? law of conservation of mass እንለዋለን። the law of conservation of mass dates from what? አንቶኒ ላይቦይዘር በ1789 ማለት ነው ዲስከቨር ይዛት ማስ is neither created nor destroyed in the chemical reaction ነው። ያ ማለት ምንድነው? ማስ አይፈጠርምም አይጠፋም፣ conserved ነው። እዚህ conserved ነው so that the mass of any one element at the beginning of the reaction መጀመሪያ ላይ reaction ከመካሄዱ በፊትና ከተካሄደ በኋላ will equal to the mass of the element at the end of the reaction። እንግዲህ ሪአክሽን ከመካሄዱ በፊትና ሪአክሽን ከተካሄደ በኋላ ማሱ ምንድነው እኩል ነው። ሉክ እዚህ ጋር በደንብ ልብ ማለት የሚገባችሁ ነገር ምንድነው? ሲስተሙ ክሎዝድ መሆን አለበት። ኦፕን ከሆነ ግን አይሆንም። ለምሳሌ ተመልከቱ፣ ካርበንን በኦክሲጅን በርን ስናደርገው እንግዲህ ካርበን የነጣላሸት የሚመስል ነገር ነው ታውቃላችሁ አይደለ? በጣም ጥቁር ከለሩ ማለት ነው። የካርበን ኦርጋኒክ ኬሚስትሪ ላይ በደንብ የምንማረው ይሆናል። እንግዲህ 10ኛ ክፍል ላይ ነው የምትማሩት። እንግዲህ ወዴት ይቀየራል? ወደ ካርበን ዳይኦክሳይድ ይቀየራል። እንግዲህ ወደ ካርበን ዳይኦክሳይድ ሲቀየር ምን ይወጣል? ሲስተሙ ክሎዝድ ካልሆነ ጢስ ነገር ይወጣል አይደለ? ያወጣ ማለት መጀመሪያ ላይ ድጋ የካርበን ሲደመር የኦክሲጅን ማሱ ምንድነው? በሎው ኮንዘርቬሽን ኦፍ ማስ እኩል መሆን አለበት። ከማን ጋር? ከካርበን ዳይኦክሳይድ ጋር ነው የሚሆነው አይደለ? ይሄ የሚሆነው መቼ ነው ስንል ሲስተሙ ክሎዝድ ከሆነ ነው። አሁን እዚህ ጋር የካርበን አቶሚክ ማሱ 12 ግራም ነው፣ የኦክሲጅን 16 ግራም ነው። ግን እዚህ ጋር ስንት ነው? ኦክሲጅን ሞለኪውል ሁለት ኦክሲጅን አለን አይደል? ስለዚህ 2 ሲባዛ በ16 ግራም ፐር ሞል ማለት ነው። አጠቃላይ ስንት ይመጣል? ይሄን ቶታል ስንደምረው 44 ግራም ፐር ሞል ይመጣል። ይሄን ካርበን ከኦክሲጅን ጋር በርን ሆኖ ካርበን ዳይኦክሳይድ ከመስጠቱ በፊት ማለት ነው። እንደገና ወደ ካርበን ዳይኦክሳይድ ጋር ከተቀየረ በኋላ እዚህ ጋር ምን አለ? ካርበን አንድ ካርበን እና ሁለት ኦክሲጅን ያለን አይደለ? ስለዚህ 12 ግራም ፐር ሞል ይሄን ዌይት ሞለኪውላር ዌይትን ካልኩሌት ስናደርግ ነው የካርበን 12 ግራም ፐር ሞል ነው። ሲደመር የኦክሲጅን ደግሞ የአንዱ ስንት ነው ብያቸዋለሁ? 16 ግራም ፐር ሞል ነው አይደለ? የሁለቱ ስንት ይሆናል? 32 አይደል? ስለዚህ 12 ሲደመር 2 ሲባዛ በ16 ግራም ፐር ሞል አጠቃላይ ስንት ይመጣል? 44 ግራም ፐር ሞል። ስለዚህ ይሄ ምን ማለት ነው? ኮንዘርቭድ ነው። So in general ምን ማለት ነው? law of conservation of mass ስንል the mass of a reactant, this is reactant. carbon reacts with oxygen, this is reactant አይደለ? before አናሮ ያለው ምንድነው የምንለው? reactant ነው የምንለው አይደለ? is equal to the mass of product, this is product አይደለ? ይሄ reactant ነው፣ ይሄ then ይሄኛው ደግሞ ምንድነው? product ነው። ስለዚህ ወደ product ከመቀየሩ በፊት ያለው ማስ እና
ከተቀየረ በኋላ ያለው ማስ ምንድነው እኩል ነው ያ ማለት ማስ ምንድነው neither created nor destroyed in the chemical reaction so በኬሚካል ሪአክሽን ጊዜ ማስ destroyed የማያደርግም ወይንም ደግሞ created የማይሆን ሌላ አዲስ ነገር የሚገኝ ነገር የለም በፊት የነበረው ስለዚህ እዚህ ጋር ካርበን እና ኦክሲጅን ሪአክት ስናደርገው 44 ግራም ፐር ሞል ነው ቶታል የሁለቱ ማስ ዘን እዚህ ጋር ወደ ፕሮዳክት ከተቀየረ በኋላ ከ44 ግራም አይጨምርም አይቀንስም ይሄ ኮንሴፕት ምን እንለዋለን law of conservation of mass እንለዋለን Let's come to the second fundamental law of chemical reaction, the law of definite proportion. The law of definite proportion is known as law of constant composition. ቅድም ምን ብለናል? law of conservation of mass, ሌላ ስሙ ምን እንለዋለን? the law of indestructibility of mass እንላለን። ስለዚህ the law of definite proportion ሌላ ስሙ ምን ይባላል? law of constant composition ይባላል. It's the same. Okay, it states that every chemical compound contains fixed and constant proportion by mass of its constituent element. እንግዲህ እዚህ ጋር ስሙ እንደሚያመለክተው definite ማለት ውስን ነው አይደለ? definite proportion የሚለው ማለት so every chemical compound and chemical compound ይኖራል። እንግዲህ ኮምፓውንድ ምንድነው? ኮምፓውንድ ማለት ሁለት አተሞች አንድ ጋር ሪአክት ሲያደርጉ የሚፈጠር ነው አይደለ? ወይ ኮምፓውንድ ሁለት የተለያዩ አተሞች አንድ አይነት አተም ከሆነ ሞለኪውል ኮምፓውንድ አለ ለምሳሌ ካርበን ከኦክሲጅን ጋር ሪአክት ሲያደርግ ምን ይፈጠራል ካርበን ዳይኦክሳይድ ይፈጠራል አይደለ ያ ምንድነው ኢስ ኮምፓውንድ አይደለ ስለዚህ every chemical compound contain fixed and constant proportion አለው ነው በምን በማሱ of its constituent element ከያዘው ኤሌመንት ጋር አሁን እዚህ ጋር ተመልከቱ ኤግዛምፕል ካርበን ዳይኦክሳይድ this is carbon dioxide ዳይ ማለት ሁለት ነው አይደለ carbon dioxide is composed of one carbon atom and two oxygen atom አይደለ ይሄ carbon dioxide ከምንድን ነው composed የሆነው ከአንድ ካርበን አተም እና እንደገና ከሁለት ኦክሲጅን አተምስ አይደለ therefore by mass carbon dioxide can be described by fixed ratio ያ ማለት የካርበን ሬሽዮ ስንት ነው 12 ነው mass of carbon ማለት ነው እዚህ ጋር በካርበን ዳይኦክሳይድ ጋርና የካርበን ስንት ነው 12 ነው ስለዚህ ሬሽዮ ስናወጣ እንግዲህ ሬሽዮ በማቴማቲክስ ታውቃላችሁ አይደለ እንደገና ደግሞ የኦክሲጅን ያንዱ ስንት ነው 16 ነው ብለናል አይደለ ስለዚህ 2 ሲባዛ በ16 ያ ስንት ይሆናል 32 this is what mass of oxygen ወይም ደግሞ in simplified form ስናስቀምጠው 12 to 32 ስንል ሲምፕሊፋይ ስናደርገው ይሄንን በአራት ሲምፕሊፋይ ብናደርገው ስንት እናገኛለን 3 እናገኛለን ይሄንን ደግሞ በአራት ብናገኝ ስንት እናገኛለን 8 እናገኛለን አይደል ምክንያቱም 3 ጊዜ 4 ስንት ነው 12 አይደለም ስለዚህ simplified ወይም lost ተርም አስቀምጡ ብትባሉ በዚህ መልክ ነው ታስቀምጡ አይደል ያ ማለት እንግዲህ ሬሽዮ በተለያየ መልኩ ይገለጣል አይደል አሁን ይሄ 12 to 32 this is ratio ወይንም ደግሞ 12 over 32 ብለንም ልናስቀምጥ እንችላለን ይሄ ማቴማቲክስ ላይ የምታውቁ ስለዚህ እዚህ ጋር ምንድነው የሚያሳየ አንደኛው ምንድነው ፊክስድ ነው አሁን እዚህ ጋር የካርበን ምንድነው ፊክስድ ነው አይደል ስለዚህ ሬሽዮ ስናስቀምጥ 12 ለ32 ይሆናል ማለት ነው ሁለተኛ ኤግዛምፕል ዋተር ሞለኪውል H2O አይደል እንግዲህ ኬሚካል ፎርሙላ ኦፍ ዋተር H2O whatever the source of water እንግዲህ ዋተርን ከተለያየ ሶርስ እናገኛለን አይደል ከፓይፕ ወይም ከቧንቧ ከምንጭ ልናገኝ እንችላለን ከኦሽን ልናገኝ እንችላለን ከሪቨር ከወንዞች ልናገኝ እንችላለን but its composition is that of two atoms of hydrogen and one atom of oxygen ስለዚህ ውሃን ከየትም እናምጣው ከየትም ኮምፖዚሽኑ ምንድነው H2O ስንል ሁለት እጅ ሃይድሮጅን አንድ እጅ ኦክሲጅን ማለት ነው አይደል እዚህ ጋር ሁለት አተምስ ኦፍ ሃይድሮጅን እና አንድ አተምስ ኦፍ ኦክሲጅን ነው ከየትኛውም ቢመን if we calculate the molecular weight አሁን የዚህ molecular weight calculate ብናደርግ actually molecular weight calculate ስናደርግ ምንድነው የእያንዳንዱን አቶሚክ ማስ በሰብስክሪፕት አለ እዚህ ጋር በሞለኪውሉ ማባዛት we come up with 18 ግራም ፐር ስለዚህ the molecular weight of water ስንት ነው 18 ግራም ፐር እንዴት መጣ ካላችሁ ሃይድሮጅን አቶሚክ ማሱ አንድ አይደለ ስለዚህ እዚህ ጋር ስንት ሃይድሮጅን አለ ሁለት ሃይድሮጅን አለ ስለዚህ አንድ ሲባዛ በሁለት ስንት ነው የሚሆነው ሁለት ሲደመር ኦክሲጅን የአንዱ ስንት ነው 16 ነው አይደል ስንት ኦክሲጅን ያለ አንድ ስለዚህ 16 ስለዚህ ሁለት ሲደመር 16 ቶታል ስንት ይመጣል 18 ግራም ፐር ሞል ይመጣል ማለት ነው in one mole of water ያ ማለት እዚህ ጋር one molecule of water እዚህ ጋር ሞለኪውል አሁን ይሄ ሰብስክሪፕት ሞለኪውል ካለ አሴ ኮኤፊሺየንት የምንጨምረው ነው አይደል እዚህ ጋር አሁን እዚህ ጋር one mole of water in one mole of water there are 2 gram of hydrogen እዚህ እንደነገርኳችሁ በአንድ ሞል ኦፍ ዋተር ስንት ግራም ኦፍ ሃይድሮጅን አለ ሁለት አይደል እዚህ ጋር የአንዱ አንድ ስለሆነ ማለት ነው 2 gram of
hydrogen, okay, 2 gram of hydrogen and 16 gram of oxygen እንደነገርኳችሁ oxygen ያንዱ ስንት ነው 16 አንድ oxygen ስላለ 16 gram of what oxygen in the other words በሌላ አባባል hydrogen and oxygen are in the ratio of ስንት ማለት ነው የሃይድሮጅን እና የኦክሲጅን ሬሺዮአቸው ስንት ነው 1 ለ8 አይደለም ምክንያቱም 1 ለዚህ ጋር 2 ለ18 አይደል የሃይድሮጅን ስንት ነው እዚህ ጋር ሶሪ የሃይድሮጅን ማሱ ስንት ነው 2 እንደገና የኦክሲጅን ማሱ ስንት ነው 16 አይደለ ስለዚህ 2 ለ16 ሲምፕሊፋይ ስናደርገው በ2 1 እንደገና ደግሞ 16ን በ2 ስናካፍለው ስንት ነው 8 ስለዚህ ሬሺዮ ስንት ነው ማለት ነው 1 ለ8 ይሄ ሎስት ተርም ሲቀመጥ አይደለ ለመጨረሻው ማለት ነው ማቴማቲክስ ላይ ሲምፕሊፋይ አድርጉ ትባሉ አሁን 2 ለ16 ቢቀመጥ ይሄ ሎስት ተርም አጠቀመጠ ማለት ነው ሲምፕሊፋይ መሆን ስለሚችል ማለት ነው ስለዚህ የወተር እዚህ ጋር ምንድነው የምናየው ምን ጊዜ ሬሺዮ 1 ለ8 ነው ማለት ነው እዚህ ጋር ባይማስ ማለት ባይ ቮሊዩም ከተባለ ግን እዚህ ጋር ሜቢ ባይ ቮሊዩም ከተባላችሁ 2 ለ1 ሃይድሮጅን ባይ ቮሊዩም ማለት ነው ሃይድሮጅን ስንት ነው 2 ኦክሲጅን 1 so that the law of definite proportion illustrates that whatever the amount of water of hydrogen to oxygen by weight will always be the same ያ ማለት እንግዲህ እንደነገርኳችሁ ዴፊኒት ነው ካልን የዋተር ፕሮፖርሽን ሃይድሮጅን ቱ ኦክሲጅን ያለው ፕሮፖርሽን ባይ ማስ 1 ለ8 ባይ ቮሊዩም ከሆነ ግን 2 this is constant እንግዲህ ዋተር ከየትም እናገኘው ከየት ሶርስ የተለያየ ሊሆን ይችላል አይደለ ዋተር የምናገኝበት ሶርስ ነገር ግን ዋተር ለመባል ለምሳሌ ከፓይፕ የምናገኘው ሬሺዮ 1 ለ8 ሆኖ ከኦሽን ወይም ደግሞ ከሪቨር የምናገኘው 1 ለ8 ካልሆነ ያ ማለት ዋተር አንለውም ማለት ስለዚህ this is what you call it definite proportion ስለዚህ definite proportion ማለት ይሄን ይመስላል let's come to the third fundamental law of chemical reaction the law of multiple proportion ሶስተኛው the law of multiple proportion The law of multiple proportion states that when two different compounds are formed from the same two elements look አሁን ተመልከቱ ምን አለ ሁለት የተለያዩ ኮምፓውንዶች ከምን are formed from the same two elements ስለዚህ ሁለት የተለያዩ ኮምፓውንዶች አንድ አይነት ከሆኑ ኤሌመንቶች ፎርም ሲሆኑ the mass of one element which react with fixed mass of another are in the ratio of small whole number ratios ስለዚህ መቀመጥ ያለበት በምንድነው በስሞል ሆል ነምበር ሬሺዮ በስሞል ሆል ነምበር ሬሺዮ እስኪ ይሄንን በኤግዛምፕል እንየው let's consider two compounds formed by carbon and oxygen እንግዲህ ሁለት የተለያዩ ኮምፓውንዶች ከአንድ አይነት ከሆነ ኤሌመንት አሁን እዚህ ጋር ኤሌመንቶች ማን የተሰጡ ካርበን እና ኦክሲጅን ተሰጥተና ስለዚህ ከዚህ ከሁለቱ የተለያዩ ኤሌመንቶች ማለት አንድ አይነት ካርበን ኦክሲጅን ተጠቅመን ሁለት የተለያዩ ኮምፓውንዶች ፎርም የሚሆኑ in one of them አንዱ ካርበን ሞኖክሳይድ ነው ካርበን ሞኖክሳይድ we find 1.33 gram of oxygen combined with 1 gram of carbon አሁን እዚህ ጋር የካርበን ግራም ምንድነው ኮንስታንት የኦክሲጅን ስንት ነው 1.332 gram while in the second compound ያ ማለት ሁለት የተለያዩ ኮምፓውንድ ብለናል አይደል አንደኛው ማን ነው ካርበን ሞኖክሳይድ ነው ሁለተኛው ማን ነው ካርበን ዳይኦክሳይድ ካርበን ዳይኦክሳይድ there are what 2.66 gram of what oxygen combined with 1 gram of carbon look አሁን እዚህ ጋር ካርበን ኮንስታንት እዚህ ጋር ካርበን ሞኖክሳይድ አለ እዚህ ጋር ደግሞ ምን አለ ካርበን ዳይኦክሳይድ ስለዚህ ካርበን ኮንስታንት ነው መጀመሪያው ላይ የኦክሲጅን ስንት ነው 1.33 ግራም ነው ሁለተኛው ላይ ካርበን ዳይኦክሳይድ ሲሆን ደብል ነው አይደል የኦክሲጅን ይሄንን ደብል ማድረግ ነው 1.33 እዚህ ጋር ሁለት ኦክሲጅን ካርበን ዳይኦክሳይድ ሲሆን ሁለት ኦክሲጅን አለ ስለዚህ ስንት ይመጣል ማለት 2.66 gram of oxygen combined with 1 gram of carbon ስለዚህ አንዱ ምንድነው ግድ ኮንስታንት ነው አሁን እዚህ ጋር ካርበን ሞኖክሳይድ ካርበን ዳይኦክሳይድ ስለዚህ ካርበን እዚህ ጋርም ኮንስታንት ነው እዚህ ጋር ኮንስታንት መጀመሪያው ላይ የኦክሲጅን 1.33 ግራም ነበር ሁለተኛው ላይ ስንት መጣ 2.66 ግራም ማለት ነው so what is the ratio of mass of oxygen in carbon monoxide and carbon dioxide that combine with fixed mass of carbon 1 gram አሁን ሬሺዮ ስንት ለስንት ይሆናል ነው ጥያቄው ተመልከቱ this is what law of multiple proportion ማለት ነው ስለዚህ ወደ ሶሉሽኑ ስንመጣ we observe the ratio of small whole numbers እንግዲህ በስሞል ሆል ነምበር እናስቀምጣው ሆል ነምበር ማቴማቲክስ ላይ ስትማሩ ሆል ነምበር ማለት ሙሉ ቁጥር ነው በፍራክሽናል አይደል ሆል ነምበር
integer natural number ያላችሁ የተማራችሁት ማለት ነው whole numbers by dividing the mass of oxygen by the smallest of the two እንግዲህ በሆል ነምበር ስናስቀምጥ ለትንሹ ነው የምናካፍለው ሬሽዮ ስንት የመጀመሪያው ካርቦን ሞኖክሳይድ ላይ ስንት ተሰጥቶ ነበር 1.33 ግራም ተሰጥቶ ነበር ካርቦን ዳይኦክሳይድ ጋር ስንመጣ ስንት ነው 2.66 ግራም ሆነ አይደለ ስለዚህ አሁን የተጠየቅነው የካርቦን ሞኖክሳይድ እና የካርቦን ዳይኦክሳይድ ሬሽዮ ስንት ይሆናል መጀመሪያ ሬሽዮ ስንወጣ በስሞለስት ሆል ነምበር ነው የምናካፍለው ብለናል ስለዚህ ከ1.33 እና ከ2.66 የትኛው ነው ትንሹ 1.33 ነው አይደል ስለዚህ 1.33 ሲካፈል 1.33 የሁሉም የምናካፍለው ለ1.33 ነው ማለት ነው ስለዚህ 1.33 ሲካፈል 1.33 ስንት ይመጣል 1 መጣ በካርቦን ሞኖክሳይድ and in carbon dioxide አሁንም የኦክሲጅን ስንት ነው 2.66 ግራም ነው አይደል ለማን ነው የምናካፍለው ለ1.33 ግራም ምክንያቱም ስሞለስት ነምበር እዚህ ጋር ስንት አገኘ 2 ስለዚህ አሁን የካርቦን ሞኖክሳይድ እና የካርቦን ዳይኦክሳይድ ሬሽዮ ስናስቀምጥ therefore the ratio of the mass of oxygen in carbon monoxide and carbon dioxide is ምክንያቱም የካርቦን ኮንስታንት ነው አይደል የማን ነው ማስ ኦፍ ኦክሲጅን ነው አይደል 1 ለ2 ይሆናል 1 ለ2 አንድ ከየት አገኘ እዚህ ጋር 1.33 ሲካፈል 1.33 ማለት so that which is in small whole numbers እንግዲህ ዛሬ the fundamental of conservation of mass በሚለው ሰማራይዝ እናደርገው ሶስት fundamental of chemical reactions አሉ የመጀመሪያው the law of conservation of mass ነው the law of conservation of mass ማለት ምን ማለት ነው mass is conserved ስንል ምንድነው mass is neither created nor destroyed ስለዚህ ማስ አይጠፋምም አይፈጠርም ያ ማለት ምን ማለት ነው the mass of a reactant is equal to the mass of product ቅድም እንደነገርኳችሁ but it should be what in the closed system በክሎዝድ ሲስተም መሆን አለበት ኦኬ unless otherwise የሪአክታንቱና የፕሮዳክቱ እኩል ላይሆን ይችላል ለምሳሌ ዝም ብላችሁ እስኪ 2 ግራም የሆነ ወረቀት በኦክሲጅን ብናቃጠል 2 ግራም የሆነ ወረቀት አለ አይደል በኦክሲጅን ብናቃጠል መጀመሪያ ከመቃጠሉ በፊት ወረቀቱ ስንት ነው 2 ግራም አይደል ከተቃጠለም በኋላ ስንት መሆን አለበት 2 ነገር ግን ይሄ በምንድነው መሆን ያለበት ክሎዝ ሲስተም ውስጥ ኦፕን ከሆነ እንግዲህ ወረቀቱ ሲቃጠል የሚወጣው ከዚያ ላይ የሚወጣ ነገር ጢስ አለ አይደል ያ ማለት ፕሮዳክቱ ላይ ያለው ማስን ይቀንሰዋል ማለት ነው ስለዚህ law of conservation of mass ምንድነው የሚለው the mass of a reactant is equal to the mass of product ወደ ሪአክታንቱ ማስ እና የፕሮዳክቱ ማስ ምን ይሆናል እኩል ነው ያ ማለት ማስ neither created nor destroyed የሚለው ይሄን በደንብ አድርጋችሁ ዲፋይን ማድረግ መቻል አለባችሁ ሁለተኛው the law of definite proportion እንደዚህ ጥሩ ምሳሌ የሚሆነው ምንድነው law of definite proportion ወይም the law of what constant proportion እንላለን ሌላ ሰው ማለት ነው ለምሳሌ water እንደዚህ ማለት ነው water by mass ratio ብንወስድ molecular weight of water ስንት ነው 18 ግራም ነው ብለናል አይደለ ስለዚህ water 2 እጅ ሃይድሮጅን እና 1 እጅ ኦክሲጅን ነው አይደለ H2O ስንል ስለዚህ ሬሽዮ ስንት ነው 1 ለ8 by mass ነው by volume ከሆነ ግን ስንት ነው 2 ለ1 ያ ማለት ይሄ ከየትም ልናገኝ እንችላለን እንደነገርኳችሁ የwater ሶርስ የተለያየ ሊሆን ይችላል ኦኬ ከምንጭ ልናገኝ እንችላለን ከወንዝ ከሐይቅ ወይም ደግሞ ከፓይፕ ከየትም ይምጣ ከየትም ኮንስታንት ነው ፕሮፖርሽን ስለዚህ by mass ratio ስንት ነው 1 ለ8 by volume ከተባላችሁ 2 ለ1 ሶስተኛው እና የመጨረሻው law of chemical fundamental law of chemical reaction የምንለው the law of multiple proportion ስንል if two different compounds are formed from the same element ለምሳሌ ሁለት የተለያዩ ኮምፓውንዶች ከአንድ አይነት ኤሌመንት ፎርም ቢሆኑ ለዚህ ጥሩ ምሳሌ ማንን የወሰድነው ካርቦን ሞኖክሳይድ እና ካርቦን ዳይኦክሳይድ ተመልከቱ ካርቦን ሞኖክሳይድ እና ካርቦን ዳይኦክሳይድ ሁለት የተለያዩ ምንድናቸው ኮምፓውንዶች ናቸው እነዚህ ሁለት የተለያዩ ኮምፓውንዶች ፎርም የሆኑት ከየት ነው ከአንድ አይነት ኤሌመንት ነው ከማን ከካርቦን እና ከኦክሲጅን ነው ስለዚህ one of the mass of the element should be what constant አንዱ ኮንስታንት ነው እዚህ ጋር እንዳየነው
carbon monoxide, carbon dioxide. Carbon in 1 gram of carbon የመጀመሪያ ላይ የካርበን ሞኖክሳይድ ማሱ ስንት ነበር? 1.33 ግራም ነበር አይደለ? ካርበን ዳይኦክሳይድ ሲሆን ግን የኦክሲጅን ደብል ነው። ስንት መጣ? 2.66 ግራም። So generally ምንድነው what you should keep in your mind, what means the law of conservation of mass? Law of conservation of mass ማለት ምንድነው? Law of definite proportion ማለት ምንድነው? And the law of multiple proportion ማለት ምንድነው የሚለው ይሄን clearly በደንብ አንደርስታንድ ማድረግ አለባችሁ ማለት ነው። ለዛሬው ሰባችን ይበቃናል። በሚቀጥለው ሌሰን እስከምንገናኝ መልካም ቀን። ፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ